ماستر بلان ጥያቄ ሽፋን ነበር እንጂ ማስተር ፕላን ጥያቄ መጨረሻው ጥያቄ አልነበረም ምክንያቱም የማስተር ፕላን ጥያቄ ተወደደም ተጠላም በውይይት ላይ ተመስርቶ ሊፈጠም ይችላል አሁን ባህሪው ተቀይሯል ሶ ያ ውይይት በተለይ የክልሉ መንግስት ባስቸኳይ በወሰደው እርምጃ በርካታ ሁከቱ ተነስተባቸው የነበረው አካባቢዎችም ጭምር ስፋት ያለው የህዝብ ውይይት መደረግ በመጀመሩና ጥያቄው በአግባቡ የሚመለስበት ሁኔታ ግልጽ መሆን በመጀመሩ ይሄንን እንቅስቃሴ ወትሮውንም ከመስመሩ መስመሩ እንዲስት በማድረግ ወደ ለቅጣጫ ሲመሩት የነበሩት ወገኖች አሁን ወደ ለየለት ህግ አልባነት ወደ ለየለት ስርዓት አልባነት መርተውት አንበር በጥቂት የመራብሻዋና የደው መራብሻዋ ከተሞች ውስጥ መንገዶች ይዘጋሉ አስፋልቶች ተቆፍረው የገበሬ ማሳዎች በእሳት ይቃጠላል የመንግስት እና የህዝብ ንብረቶች በእሳት እንዲጋዩ ተደርጓል በተለያዩ አካባቢዎች በኢንቨስትመንት ከውጭ ባለሀብቶች በሀገር ውስጥም በውጭም ባለሀብቶች የተሰሩ ፋብሪካዎችና የልማት ተቋማት ጥቃት ደርሶባቸዋል ጥቃቱ አሁንም እየቀጠለ ነው ያለው ስለዚህ መጀመሪያ ከነበረበት ባህሪ በመሰረቱ ተቀይሯል ወደ ለየለት አሁን በተለያዩ አካባቢዎች ኢቭን ሲሪየስ ችግር ኖሮት ሲሪየስ ጥያቄ ኖሮት በመንግስት ላይ ከንፈሩ ነክሶ የነበረ ግን ደግሞ በስርዓት ኮንቴክስት መልስ መመለስ አለበት ብሎ ያምን ነበረ ህብረተሰብ ክፍል ሳይቀር በእንደዚህ አይነት ስርዓት አልበኝነት እጅግ በጣም የተደናገጠበት ለምን እርምጃ መውሰድ አልተቻለም የሚል ተደጋጋሚ ጥያቄ ማቅረብ የጀመረበት ሁኔታ ተፈጥሯል ሶ እነኛ አንዳንድ ኃይሎች ለምን ነው አያጅቡ አይነት ቡጊማን የሚመጣላቸው ፈረንጆች ዝም ብሎ ለማስደንገጥ የሚጠሩ ኃይሎች አይደሉም ስም ያላቸው ኃይሎች ናቸው እዚህ ሀገር በህጋዊ መንገድ የሚንቀሳቀሱ ድርጅቶች አሉ ህጋዊ ሲባል ያው ለምዝገባ ሲባል ህጋዊ ሆኑ በተቻለ መጠን ግን በግርግርና በሁከት አመካኝተውም ቢሆን ራሳቸውን ቤተ መንግስት ውስጥ እናገኝ ይሆናል የሚል ቅዠት ያለባቸው ወገኖች አሉ እነሱ በስፋት እዚህ ላይ ተንቀሳቀሱበታል ከምንም ነገር በላይ ግን ከነሱም ጋር በመሆን በአሸባሪነት የተፈረጁ ውጭ ሀገር ያሉ ድርጅቶችም በስፋት በዚህ ጉዳይ ላይ የተሰማሩበት በርካታ የሰው ልጅ አልቆ ንብረት ወድሞ የለየለት ስርዓት አልብኝነት ካልሰፈነ በስተቀር አላማችን ይሳካል ብሎ የማያምኑ ወገኖች የሚቻላቸውን ሁሉ ጥረት አድርገው የሚቻላቸውን ሁሉ ሪሶርስ መደበው የተንቀሳቀሱበት ሁኔታ ነው ያለው ስለዚህ አሁን እንዳልኩት ግጭቱ አሁን የሚገለጽበት ደረጃ በጣም የተለየ ነው ሁከቱ ወጣቶችና ህፃናት ስሜታቸውን የሚገልጹበት ሁከት አይደለም አሁን የተደራጁ አርምድ ጋንጎች የታጠቁ ወንበዴዎች በየመንገዱ በየመንደሩ እየዞሩ ህዝብን የሚያሸብሩበት ሁኔታ ነው ተፈጥሮ ያለው ዛሬ መራብሻው አካባቢ ያለው አንዳንድ አካባቢዎች ላይ ያለውን ብቻ ብነግራችሁ መንገድ ቆፍረው ብዙ ቦታዎች ቆፍረው መንገድ መኪኖች እንዳይተላለፉ አድርገዋል አሁን እንዳይተላለፉ ማድረግ አንድ ነገር ነው አሁን ግን ወደ ለየለት ሽፍነት ተገብቶ የጸጥታ ኃይሎች በተቻለ መጠን ተሳስቶ የገቡ ወገኖች እንዳይኖሩ ለማጣራትና አላስፈላጊ ግብታዊ ወደሆነ እርምጃ ላለመግባት በሚል በሚያደርጉት ጥንቃቄ ምክንያት ወደ አካባቢው ለመድረስ የሚዘገዩበት ሁኔታ አለ ስለዚህ አሰልፈው በመኪና እስከ 500 ብር ድረስ ያስከፈሉ አሁን የለየለት ሽፍትነት ነው ስለዚህ ሰዎች የተሰጣቸው መመሪያ ውስጥ የነበረው ያልነበረም ሌላ ጉዳይ ነው በነገራችን ላይ ሁከት የጠራው ግን ጋኔን የጠራው ግን ጋኔን ሙስሊም ቋጥሮ እርግጠኛ መሆን አይችልም አሁን የጠሯቸው ሰዎች የጠሩትን ጋኔን መቆጣጠር ስለመቻላቸው እነሱ እርግጠኛ አይደሉም ይሄንን ጋኔን ልክ ማስገባት የሚችል የተደራጀ ህዝብና መንግስት ብቻ ነው ስለዚህ ይሄን መግለጫ አዲስ መልኩ ማውጣት በአሁን እንደ አዲስ ማውጣት ያስፈልገበት ዋናው ምክንያት እንደኚህ የተጠሩ አጋንንት ከጠሯቸው ጠንቋዮች አቅም በላይ ስለሆኑ እነዚህን ልክ ማስገባት የሚቻለው በተደራጀ የህዝብና የመንግስት እንቅስቃሴ ስለሆነ ብቻ ነው በዚህ ከዚህ አንፃር መንግስት እነኚህን ረባሾች እነኚህን የወንበድና ሰግባር ላይ ተሰማርተው የሚገኙ ወገኖች ወደ
መመለስ የሚያስችል የሚሰሩትን የሽብር ተግባር ኒውትራላይዝ ማድረግ የሚያስችል ስራ የግድ መስራት ስለሚጠበቅበት ነው መግለጫ ማውጣት ያስፈልገው። አሁን ከዚህ ጋር ተያይዞ በቁጥር ዙሪያን ከአትላንታ ውስጥ የገቡ ሰዎች አሉ። የላኳቸውን ሰዎች የሚያውቁት የላኳቸው ሰዎች ናቸው። መድረክ ስም ይጠራል። መድረክ ነው። ኦፌኮ ኦፌኮ ገለገል ይላል። አሁን መንግስት ይህ ሁኔታ ወደ ለየለት ስርዓት አልበኝነት እያመራ ባለበት ሁኔታ እነ ኦፌኮ እነ ግንቦት ሰባት የጠሯቸውን ኦነግ የጠሯቸውን አጋንንት መመለስ ስራ ላይ ሙሉ ትኩረት ነው አድርጎ ለመንቀሳቀስ ጥረት በጀመረበት ሰዓት በዚህ እንቅስቃሴ ውስጥ በዚህ አርምድ ወንብድና ውስጥ ህይወታቸው ያጡ የፖሊስ ሰላማዊ ዜጎች፣ የአካባቢ አመራሮች፣ አርሶ አደሮችን ቁጥር ዝርዝር ውስጥ እየገባ እንቅስላንቲያ ውስጥ የሚገባበት ሁኔታ የለም። አሁን እነኚህ ተጨማሪ ሁከት፣ ተጨማሪ የሰው ልጅ ውድመት፣ የሰው ልጅ ጥፋት፣ የንብረት ውድመት ሳያስከትሉ ማስቆም ይቻልበት ሁኔታ ላይ ነው።